እግዚአብሔር ይመስገን። እግዚአብሔር መልካም ነው። ከዘፍጥረት መጽሐፍ በዚህ ሳምንት በተወደደ ወንድም ቃላብ አሁን በጀመረው ቪዥን ውስጥ አካፍላቸው የነበረውን እግዚአብሔርን ቃል ከዘፍጥረት ለአጭር ደቂቃ አነባለሁኝ። ሰላም ለእናንተ ይሁን። ከዝማሬ ነው የጀመርኩት። ሰላም አላልኳችሁ? እያየው ነው። ተባረኩ። ተሜ ጄሪ ኤዱ ከንሲ ስለዚህ ሰው ያክል በዚህ ሰዓት አብሮን ሊያመልክ እግዚአብሔርን ጸጋ ለመካፈል የተዘጋጀ ሰው ይታየኛል። እግዚአብሔር ይመስገን። እንደምን አላችሁ? እንኳን ደህና ቆያችሁ። እንኳን እግዚአብሔር በሰላም ጠበቃችሁ። ሄቡ እንኳን ደህና ቆየሽ። ከዘፍጥረት መጽሐፍ ላይ 16 ላይ እጅግ በጣም ምዕራፍ 15 ላይ እጅግ በጣም እኔን የነካኝ ነገር ስላለ እኔን የነካኝ መልእክት
እግዚአብሔር እኔን ያጽናናበት ቃል አነብላችኋለሁ ከቁጥር 1 ጀምሮ። ከዚህ በኋላ የእግዚአብሔር ቃል እንዲህ ሲል በራእይ ወደ አብርሃም መጣ። አብርሃም ወይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ታላቅ ዋጋህም እኔው ነኝ። አብርሃምም እግዚአብሔር አምላክ ሆይ ያለ ልጅ የቀረው ስለሆንሁ የቤቴ ወራሽ የደማስቆ ሰው ኤሌዘር ነው። ታዲያ ምን ትሰጠኛለህ? አንተ ልጆች ስላልሰጠኸኝ ከቤቴ አገልጋይ አንዱ ወራሼ መሆኑ አይቀርም አለው። በዚህ ጊዜ የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ ሰው ወራሽህ አይሆንም፣ ነገር ግን ከአብራክህ የሚከፈል ልጅ ወራሽህ ይሆናል። ወደ ውጭም አውጥቶ ቀና ብለህ ወደ ሰማይ ተመልከት። እስቲ መቁጠር ከቻልህ ከዋክብቱን ቁጠራቸው፣ ዘርህም እንዲሁ ይበዛል አለው። አብርሃምም እግዚአብሔርን አመነ፣ እርሱም ጽድቅ አድርጎ ቆጠረለት ይላል። በአዲሱ ትርጉም ነው ያነበብኩላችሁ። በዚህ ክፍል ማብራሪያውን ስትመለከቱ አብርሃም ጦርነት አድርጓል፣ ከነገስታት ጋር ጦርነት አድርጓል። በዚህ ጦርነት እግዚአብሔር ድል ሰጥቶታል። በዚህ ጦርነት እግዚአብሔር ድል ሰጥቶት አሸንፎ ከተመለሰ በኋላ ግን ይበቀሉኛል የሚል ፍርሃት አድሮበት እንደነበረ ይናገራል ማብራሪያው ከስር። እና ለዚህ ነው እግዚአብሔር መጥቶ እኔ ጋሻህ ነኝ፣ እኔ ላንተ ጋሻህ ነኝ። ሃሌሉያ! እኔ ላንተ ጋሻህ ነኝ። መቼም ጋሻ መከላከያ ነው። ከሚወረወር ነገር፣ ከተወረወረ ነገር መዳኛ ነው፣ ማምለጫ ነው ጋሻ። እና እኔ ላንተ ጋሻህ ነኝ፣ እኔ ነው የሚለው እግዚአብሔር። ያንን ድል ያደረገበትን ሰራዊት በቤቱ የተወለዱ 318 ብላቴኖች አሰልፎ እንደነበር እናውቃለን። እነዚህን ብላቴኖች እንደ ጋሻ አደርጋለሁ ማይልም፣ እኔ ግን ላንተ ጋሻህ ነኝ ይላል እግዚአብሔር። እኔ እግዚአብሔር እኔ ብሎ ሲናገር እጅግ ደስ ይላል። ይበቀሉኛል፣ ይወጉኛል፣ ይጎዱኛል፣ ነገ ድንገት መጥተው ሊያጠፉኝ ይችላሉ ብሎ ያሰበ ይመስላል። ምክንያቱም አትፍራ፣ ፍርሃት ባይኖር አትፍራ ባላለ እግዚአብሔር፣ አንዳች ፍርሃት በልቡ ባያይ እግዚአብሔር ቀጥታ መጥቶ አትፍራ ባላለ እና አትፍራ ካለ በኋላ ግን የአብርሃም ፍርሃት ይሄ ብቻም አይደለም። ከስር ወዲያው ፍርሃቱን ይናገራል። ፍርሃቱ ወራሽ የሚል ምን አይነት እኔ ልጅ አልሰጠኝም፣ ያለ ልጅ እሄዳለሁኝ እና በቤቴ ያለው ይሄ የቤቴ መጋቢ ወይም ደግሞ ሰራተኛ የደማስቆ ሰው ኤሌዘር ሊወርሰኝ ነው፣ ወራሽ እንኳን የለኝም እና ለእኔ አንተ ዘር አልሰጠኝም። ሁለተኛው የአብርሃም ፍርሃቱ ይሄ ነው። ይህንን ሲል እግዚአብሔር የሰማይ ከዋክብትን አስቆጥሮታል አብርሃምን። እኔ ግን ዋናው የዚህ መልእክት ውስጥ እኔን በጣም የነካኝ ቃል ምንድን ነው? ለዚህ ለእምነት አባት ለአብርሃም እግዚአብሔር ከዚህ ቀጥሎ መሀል ላይ ባለችው ክፍል ምንድን ነው የሚለው? ታላቅ ዋጋህም እኔው ነኝ። ታላቅ ዋጋህም እኔው ነኝ ይለዋል እግዚአብሔር። ልጅ ዋጋ አይደለም። ይሄ ሰው ብር አለው፣ ወርቅ አለው፣ ከብት አለው፣ እጅግ በለጸገ ነው የሚለው። እጅግ በለጸገ ነው የሚለው፣ በከብት በብር በወርቅ እጅግ በለጸገ። እግዚአብሔር ሰጥቶታል፣ ብር ሰጥቶታል፣ ወርቅ ሰጥቶታል፣ ከብት ሰጥቶታል። ይህ ብቻ ሳይሆን በቤቱ አብርሃም ቤት የተወለዱ 318 ብላቴኖችን አሰለፈ ነው የሚለው። አብርሃም በቤቱ አብርሃም የሚያስተዳድረው ሰው ሚኒማም ከ300 በላይ ሰው እንዳለ እናያለን። ምክንያቱም የተወለዱትን ካሰለፈ ወላጆች አሉ ማለት ነው። ለጦርነት መሰለፍ የቻሉ ካሉ ደግሞ መሰለፍ የማይችሉ ከነዚህም በታች ያሉ አሉ ማለት ነው። ስለዚህ ምናልባት በአብርሃም ቤት ብዙ ሰው እንዳለ ልናይ እንችላለን። ነገር ግን ይሄ ሁሉ እያለ ከአብርሃኩም የሚወልደውን ልጅና ዘሩን እግዚአብሔር ታላቅ ዋጋ አላለው። ታላቅ ዋጋህ እኔው ነኝ። ታላቅ ዋጋህ እኔው ነኝ። በዚህ የእግዚአብሔር ንግግር ሁልጊዜ እገረማለሁ። ከገንዘብ በላይ
ከልዩ ልዩ በምድር ከሚገኝ ነገር በላይ ሰው ዋጋ ብሎ ተመን አለው አይደል? ያንድ ነገር የብር ተመን አለው፣ የወርቅ ተመን አለው፣ የዲያመንድ ተመን አለው። ሶሪ ታላቅ ዋጋህ ግን እኔ ነኝ፣ ታላቅ ዋጋህ እኔ ነኝ እግዚአብሔር አለው አብርሃም። ስለዚህ እግዚአብሔር ከብርም ከልጅም ከወርቅም ልንደርስበት ልናገኘው ከምንጓጓው ነገር ሁሉ በላይ እርሱ ራሱ ለኛ ትልቁ ሀብታችን ክብራችን ነው። መጽሐፍ ቅዱስ በአዲስ ኪዳንም ያለን ይበቃናል የሚለው ገንዘብን አይደለም፣ ብርን አይደለም፣ ወርቅን አይደለም፣ እርሱ ራሱ ነው። አለቅህም ያለውን የያዘንን ጌታ፣ የተሸከመንን ጌታ፣ አንተ የኔ ነህ ያለውን ጌታ፣ እሱን ነው ያለን ይበቃናል የሚለው እና ጌታ ያላችሁ፣ ጌታ የእናንተ ሽልማት፣ ጌታ የእናንተ ክብር ነው፣ ጌታ የእናንተ ረፍት ነው። ጌታ ኢየሱስን የማታውቁ በዚህ ጊዜ ይህን መልእክት የምትሰሙ ኢየሱስን የሕይወታችሁ ጌታ አድርጉ። ከጌታ ጋር ተዋውቁ። ጌታ ኢየሱስ ክርስቶስን ወደ ሕይወታችሁ ጋብዙ። ከዚህ ከእግዚአብሔር ቃል እግዚአብሔርን የሕይወታችሁ ትልቁና ዋነኛ ግብ አድርጉ። እዚህ አሁን ኦንላይን ይህን መልእክት የምትከታተሉ ወዳጆቼ እግዚአብሔር አብዝቶ ይባርካችሁ። ታላቅ ዋጋ እኔው ነኝ። እግዚአብሔር ብር ሰጥቶታል፣ ወርቅ ሰጥቶታል። ይህንን ሰው ክብር ሁሉ ምንም አልቀረበትም። ከተሰጠው ተስፋ 430 ዓመት እንኳን የተቆጠረው ተስፋ ለዘሩ እንኳ ተፈጽሟል። ታላቅ ዋጋ ግን እሱ አይደለም። ታላቅ ዋጋ ራሱ እግዚአብሔር ነው። እኔ